ደራሲ ፍቅረ ማርቆስ ደስታ በፍቅራቸው ወድቆ ብዙ ብሎላቸዋል። እንግዳን ቤተሰብ ለማድረግ ጥቂት የሚበቃቸው ሀመሮች፣ የካራ መርሲና ኦሪጎሳዎች ውደት እንደሆኑ የሚነገርላቸው ሀመሮች ኑሯቸውን በአርብቶ አደርነት ይገፋሉ። ንማነብ በቆሎ ማምረት ደግሞ ሌላኛው ተግባራቸው ነው። በስራ አጋጣሚ ወደ ሀመሮች ጎራ ባልነበት ወቅት የሀመር ወጣቶች ባዝመራ ወቅት በምሽት ጨረቃ ለመዝናናት የሚጫወቱትንና መለያ ቀለማቸው የሆነውን ኢቫንጋሪ ጭፈራቸውን ለመታደም እድሉን አገኘን። የባይልኛ በኢቫንጋዲ ኢሊስ በሰለኛ ወጥ ዝን መጨፈሮ በኢቫንጋዲ ማለት ዳርቅ ጊዜ መጨፈር የለም። ይሄ ባህላዊ ጭፈራ በሀመር ውስጥ ያው ወጣቶች እድሜው ከ18 ዓመት በላይ የሆኑ ወጣቶች አካባቢው ሰላም ሲሆን እህል ሲበስል ጨረቃ ሲኖር በአካባቢው ወደ አካባቢ የተዘዋወሩ ፍቅራቸውን የሚገልጹበት አብሮ የሚጫወቱበት ያው የደስታ መግለጫ ነው። ከዛ መሳሰብ ማለት ነው። ቆዳ አስረን ጎደኛን ጥርቼ ከዛ ኢቫንጋሪ ለምናምን የእሷን ጥርቼ ወደ ጭፈራ ከዛ በጊዜ እራት እንሰራለን። ከዛ ኢቫንጋሪን እራትን በጊዜ ሰርተናል። ከዛ መውጣት ነው። ኢቫንጋሪ ከአምስት በላይ የጭፈራ ስልቶች ሲኖሩት ስልቱ በዘፈቀደ መወዛወዝ ሳይሆን አንድ ወጥና ደረጃ በደረጃ ስሜትን ሊቀሰቅስና ሊያጋግል በሚችል ዘዴ የተቀነበበ ነው። መጀመሪያ ወንዶቹ ብቻ እየዘለሉ ሰውነታቸውን በማማሟቅ ይጀምራሉ። ልጃገረዶቹም ቢሆን ኢቫንጋሪ ጭፈራ እንዳለ ባወቁ ጊዜ አስቀድመው የቤት ስራቸውን በመከወን ለጭፈራው የሚሆኑ ዝግጅቶችን በማድረግ በዚያው ይሰየማሉ። ጭፈራ ጫሌ ከዛ ጫሌ እናጥበለን ሻር እንወስዳለን። ከዛ ለጭፈራ ይመጣለን። ምን ቆዳ ካለበስኩት ምን ጫሌ ካልኩት እነሱ እኛ ላይ ይስቃሉ። ከዛ ሻወር እንወስዳለን። ከዛ እንወጣለን። አለበለዚያ እነሱ እኛ ላይ ይስቃሉ። ማቅባ ምናምን ቀብተን ደረቅ ጊዜ እኛ በፍየል ወይ እንትን መከፍቱ ቦታ ነው የደም እንትን የሚያደርገን። አሁን ይሄ አሁን ትንሽ ይልም ብዙ የለም። ትንሽ ዝናብ ስለሆነ ትንሽ እርጥበኛ ስለሆነ እኛ አሁን ይሄ ኢቫንጋሪ መጨፈረው በሳምንት ሶስት ጊዜ እንትን አድርገ ሶስት ጊዜ ነው መጨፈረው። አንድ መንደር ላይ በአንድ ነው መጨፈረው። አንድ መንደር ላይ አንድ ጊዜ ነው መጨፈረው። አሁን እኛ ምሳሌ ከዚህ ሌላ ሀገር ነው የመጣን እሱ ጎደኞች እንትን አድርገ ከዛ ጨፍሮ እንትን አድርገ ነገ ፍየሎችን የዜ ወደት ሄደ ነገ የቱ ጋር እንሄድን እናስጠብቅን። አንተ ፍየሎቹ እንደት ነው አንተ ጋር ፍየል የጠፉ ፍየል አለ ወይ እንደት ነው ብሎ ይጠይቃል። የጎደኞቹ ማለት ነው ነገ ጠይቃ የነገ ከለ ፍየል እንደዚህ እንደዚህ ምልክት አለው የነገ መጥቷል። እሺ እንደዚህ ከሆነ በቃ ነገ እኔ አንተ ጋር እመጣለሁ ጭፈረን አውጡ ብሎ እዛ ሌላ ቦታ ጭፈረን እንትን እናደርጋለን። ይሄ ባህላዊ ጭፈራው እሴቱን ጠብቆ ባህላዊ ስርዓቱን ጠብቆ ሳይበረዝ እንዲሄድ በአካባቢው የተደራጁ አካባቢ አስጎበኝ ማህበራት አሉ፣ ጋይዶች አሉ። ስለዚህ እነሱ የባህል ስርዓቱን ጠብቆ እንዲሄድ ሌሎች ባዕድ ነገሮች ሳይጨምሩ ባህሉን ጠብቆ እንዲሄዱ ያደርጋሉ። እንግዲህ ቱሪዝም በዚህ በሀመር አካባቢ በርካታ የውጭ ሀገርና የሀገር ውስጥ እንግዶች ይመጣሉ፣ ይጎበኛሉ። ዋናው ከሚጎበኟቸው አንዱ ይህንን ባህላዊ ጨዋታቸውን ነው። ማታ ማታ በሰላም በፍቅር የሚጫወቱትን ይህን ኢቫንጋሪ ጨዋታ ይህንን በጣም ያያሉ፣ አብሮ ይጫወታሉ። በሶስት ቀን አንዴ የሚደረገው ጭፈራን ለመካፈል ወንዱ በሰውነት ፈርጠም ማለት ሲጠበቅበት፣ ሴቷ ደግሞ ያላገባችና ከ18 ዓመት በላይ መሆን ይኖርባታል። በጭፈራው የዘሩትን እንዲያጭዱ የሚያረቡት እንዲበረክትላቸው መልካም ምኞትን እየተመኙ በጋራ ይጨፍራሉ። ጥሩ ነገር ይምጣ፣ ዝናቡ ይዝነብ፣ የኔ ጓደኞች እዛ አለውም እንትን አድርጌ በቃ ጥሩ ነገር ይዞ ይምጣ፣ ሁሉም ነገር እኛ ደስተኛ ይሁንውን ብለንም በኢቫንጋሪ ማለት መጨፈራው ደስተኛ እኔ ጓደኞቹ የኛን እዛ ተወይ ታች ፍየል ቦታ እኛ እንሄዳለን። በፍየል እዛ ሩቅ ቦታ ሄደው ጓደኛም እሱ እክል ዛሬ የት ሄደ ነው የቆየው
ጭፈራይስ እንትን ሲል እሱ ይመጥቶ እኛን ጭፈራ ጊዜ ይዞ መጥቶ እኛ ጋ እንትን ያደርጋል። እሱን ሰምቶ ድምጡን ሰምቶ መጥቶ እኛ ጋር በጓደኛም ይመጣል። ስለዚህ እነኚህ ባህላዊ ጨዋታዎች እሴቱን ጠብቆ እንዲሄዱ በየመንደሩ እንደዚህ አካባቢ የሚጫወቱበት ቦታ አለ፣ የራሱ ቦታ የተዘጋጀ ቦታ አለ። ስለዚህ እሱን ጠብቆ ስርዓቱን ጠብቆ ለማሄድ ወጣቱ በተለይ ከምንም በላይ ወጣቱ ነው እየሰራ ያለው ይህንን ስራ ይህንን ተግባር። ከሽማግሌዎችም ኃላፊነት ወስዶ ወጣቶች እየሰሩ ነው ያሉት። ስለዚህ ወጣቶችም የሚያገኙት እንካም አለ። ይህን ጨዋታ አብሮ ሲጫወቱ ጨዋታው አንድ ነገር ሆኖ የሚያገኙት ገቢም አለ።